ፋሽስት ወራሪ ኃይሎች በጀግናው የትግራይ ሰራዊት ተቀጥቅጠው ከአብዛኛው የትግራይ ምድር ተጠራርገው እስከወጡበት ድረስ በእያንዳንዱ የትግራይ መሬት በህዝቡ ላይ እጅግ አስከፊ ግፍና መከራ አድርሰዋል። ህዝቡ በመስዋዕትነት ያረጋገጠውን ራሱን በራሱ የማስተዳደር መብቱ ተነጥቆ ለሰላም ሲል ውድ ዋጋ ከፍሎ ሰላሙን አጥቶ ዛሬስ ምን ይፈጠር ይሆን በማለት 8 የመከራ ወራቶችን አሳልፏል። ይደርስበት የነበረውን ግፍ አደባባይ ላይ ወጥቶ ለመናገር ይቅርና በውስጡ እንኳን ለማሰብ የማይችልባቸውን የጨለማ ወራቶችን ለማሳለፍ ተገደዋል። የመቀለ ከተማ ነዋሪዎችም ባለፈው ዓመት ጠላቶች ይፈጽሙት የነበረውን ሁኔታ በወቅቱ እንዲህ በማለት ገልጸውት ነበር። በጣም ብዙ ግፍ ነው የተፈጸመው። በየቦታው ብዙ ግፍ ተፈጽሟል። ምንም ርህራሄ የሚባል ነገር የላቸውም። ጨካኞች ናቸው። የሰው ልጅ ፍጡራን እንኳን አይመስሉም። ግን እግዚአብሔር አሳጠረው። ዘን ደቀንሽ ተህዋትና ደቅና ሴት እህቶቻችን ልጆቻችን ተደፍረው ማህፀናቸው ላይ ባዕድ ነገር ተጨምሮባቸው ብዙ ግፍ ነው የተፈጸመባቸው ያየናቸው። ከማልቀስ ውጪ ምንም ማድረግ አልቻልንም። አልቅሰናል፣ አዝነናል። በየቤቱ የገቡ ወርቅ ይዘርፋሉ። አረ ስንት ግፍ ነው የተፈጸመው። ዝከበደና አብነጻ እጅጉ የከበደውን ግፍ ተፈጽሟል። እኔ ራሱ ልጄ ወስደውብኝ ፍለጋ ሲሄድ ጁንታ ነው በማለት እኔንም አሰቃይተውኛል፣ ደብድበውኛል። በጠላቶቹ ግፍና መከራ ይደርስበት የነበረውን የትግራይ ህዝብ ግን ሁሌም ልጆቹ ፋሽስት ወራሪ ኃይሎች ድል አድርገው የሚመጡበት ጊዜ በጉጉት ይጠብቅ ነበር። ዝሐለፉ ሸሞንታ ዋርሕ ኣብ ትሕቲ ወረርትን ፋሽስታውያንን ኣትያ ዝነበረት ከተማ መቐለ ሎሚ ብጅግና ሰራዊት ትግራይ ሓራወፅ ያላ ነበርቲ ከተማ መቐለ እውን ንሰራዊት ትግራይ ዘለዎም ድጋፍ ኣብ ጎደናታት መቐለ ወፂኦም ድጋፎም የርኢ ኣለዉ። እናም ወቅቱ ደረሰና ጀግናው የትግራይ ሰራዊት ባሉላ ዘመቻ ፋሽስት ወራሪ ኃይሎችን ደምስሶ ሰኔ 21 2013 ዓ.ም መቀለን ጨምሮ በርካታ የትግራይ አካባቢዎች ከጠላቶች ነጻ ደረጋቸው። ህዝቡም በተለያየ መንገድ ደስታውን መግለጽ ጀመረ። ሰኔ 22 2013 ዓ.ም ጀግናው የትግራይ ሰራዊት መቀለ ከተማ ሲገባ የመቀለ ከተማ ህዝብ አደባባይ ላይ ወጥቶ ደስታውን በሚገርም ሁኔታ መግለጽ ጀመረ። አንድ ዓመት ወደ ኋላ መለስ ብለን ልክ በዛሬው ዕለት የህዝቡ የደስታ ስሜት ምን ይመስል እንደነበር እናስቃኛችሁ። ከትናንት ጀምሮ ደስታዬ ወሰን የለውም፣ ልቆጣጠረውም አልቻልኩም። ልጆቻችንና ወንድሞቻችን እንደዚህ በማየታችን በጣም ደስ ብሎናል። በእናንተ ጀግንነት ነው እዚህ የደረስነው። ይህ ትልቅ የምስራች ነው ለእኛ። በጣም እናመሰግናለን። ደስታዬ መግለጫ የለውም። በጣም ነው ደስ ያለኝ፣ ምክንያቱም መሬቴ ነጻ ወጥቷል። ደስ የሚል አቀባበል ነው እያደረግንላቸው ያለ ነው። እጅግ በጣም ደስ ብሎናል። ትግራይ ታሸንፋለች። ናይ ኤልትራ መናፍንቲ ኃይሊ ናይ ዕሱ። ይህ ታሪክ የፋሽስቱ አብይ አህመድ አምባገነኑ ኢሳያስ አፈወርቂ እንዲሁም ሌሎች ኃይሎች በማሸነፍ የተሰራው ታሪክ ነው። ይህ ደግሞ የትግራይ ሰራዊት በትግራይ ህዝብ ብቻ ሳይሆን ከአፍሪካም አልፎ በዓለም አቀፍ ደረጃ ጀግንነቱን ያሳየበት፣ የትግራይ ህዝብ ዳግም ማንም ወረራ የማይደፍረው መሆኑንም የታየበት ነው። የትግራይ ህዝብ በጀግኖች ልጆቹ ኮርቷል። እኔም ትልቅ የድል ስሜትናም ደስታ ነው የተሰማኝ። በጣም ነው ደስ ያለኝ። ምን ልበልህ፣ እጅግ በጣም ደስ ብሎኛል። ልጆቼ እድሜና ጤና ይስጣችሁ። ተባረኩ፣ ጉልበታችሁን ያጽናው። በጣም ነው ደስ ያለን። ወንድሞቻችን እንደዚህ መቀለ በፍጥነት የሚገቡ አልመሰለንም። ማመን ያቃተን፣ ምክንያቱም እዚህ ከተማ ውስጥ በጣም ብዙ የጠላት ሰራዊት ነበር የነበረው። እናም ልዩ ደስታ ነው የተሰማኝ። የትግራይ ሰራዊትንና ትግራይ ለወለደቻቸው ጀግና ታጋዮች በጣም አመሰግናለሁ።